The Norwegian Nobel Committee has decided to award the Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali for his efforts to achieve peace and international cooperation, and in particular for his decisive initiative to resolve the border conflict with neighboring Eritrea. President Isaias Afwerki, እኔ እንደወክላቸው ስለጋበዙኝ የሳቸውንና የኔን ጠቅልዬ እኔ አጠር ያለ ንግግር አደርጋለሁ። የኤርትራና የኢትዮጵያ ዝምድና ውክልና እስከ ማሰጠት የደረሰ ስለሆነ እንኳን ደስ አላችሁ። አባቶቻችን በሰሯቸው ጀግንነት እንደምንኮራ ሁሉ በጥፋቶቻቸው የምናፍር ሳይሆን ከዚያ ተምረን ዳግም ጥፋት የማንሰራ ትውልድ ለመሆን ሞሰን ይተበከብናል። አባቶቻችን በሁሉም መንገድ አንድ አርገው ያቆያትን ሀገር አንድ አርገን ለትውልድ ማሻገር ግዴታ እንዳለብን ብቁ ማሳያ ሆኖ የተገነባ ነው። የጀመርነውን ጨርሰን ሪቫን እንቆርጣለን እንጂ ተስፋ አንቆርጥም። በየለቱ በሚያስደምም ሁኔታ የተሰፋው የሚተረተርበት ሀገር ውስጥ ብንሆንም ተስፋ አንቆርጥም። ሁሌም የማያሳፍረን ያስጀመረን ያስጨረሰን ፈጣሪያችንን እጅግ አድርጌ አመሰግናለሁ። ኢትዮጵያን ትናንትናም ዛሬም ወደፊትም የሚባርካት የሚጠብቃት አምላክ የተመሰገነ ይሁን። ሰላም ጤና ይስጥልን የኢትዮኢንፎ ሚዲያ ተከታታዮች እንዴት አላችሁ? ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማት ሎሬት ሆነው መመረጣቸውን ተከትሎ ይህ የሰላም ሽልማት እንግዲህ ተያይዞ የገንዘብም ሽልማት አለው። ወደ 900 ሺህ የሚጠጋ የአሜሪካን ዶላር ያገኛሉ ጠቅላይ ሚኒስትር አብይ። ይህን ሽልማት በሚሰጥበት ወቅት በዛው አካባቢ ያሉ የኖርዌይም የከሌላ ዓለማትም የመጡ ጋዜጠኞች ብዙ ጥያቄዎች አንዳንድ ጥያቄዎች ጠይቀው ነበር። ይህን ሽልማት ስትሰጡ ባሁኑ ሰዓት ግን በአገሪቷ ላይ በኢትዮጵያ ማለት ነው የተረጋጋት የለም እና ይህን ነገር አስባችሁበታል ወይ ተብለው ሲጠየቁ የኖቤል ኮሚቴውን የወክለው የቀረቡት ሴትዮ እስካሁን ድረስ ብዙ ነገር አሳክቷል ዶክተር አብይ አህመድ ብዙ ነገር ማሳካታቸው ያንን ነው ግምት ውስጥ የከተት ነው እና ታዲያ ያ ማለት ይህ ነገር እሳቸውን ይህ ሽልማት እንደማበረቻቻ ነው ወይስ እውቅና ነው የሰጣችሁ ተብሎ ደግሞ ሌላ ጋዜጠኛ በጠየቃቸው ሰዓት ሁለቱንም ነው ማለት ይቻላል ብለዋል። ማበረታቻም ነው እውቅናም መስጠት ነው። ምክንያቱም ብዙ የሚሰሩ ከፊታቸው ያሉ ብዙ ነገሮች እንዳሉ ይታየናል ያንን ያደርጋሉም ብለን እናስባለን። ይህም ሽልማት ለዛ ያበረታታቸዋል ብለን እንገምታለን ብለዋል። እንግዲህ በዚህ ይሄንን ምርጫ ለማድረግ አሁን ከሳቸው ጋር ተወዳድረው ስለነበሩ ሰዎች እና እንዴት ነው ቀላል ነበር ወይ ዶክተር አብይን ለመምረጥ የነበረው የውድድሩ ሁኔታ ኮሚቴው እንዴት ነበር ያመራረጡን ብለው የጠየቁም ነበሩ። ምንም ቀላል አይደለም የኖቤል ኮሚቴ ተሰብስቦ ያለም የሰላም ሽልማት ሎሬትን ለመምረጥ ያለው ሂደት ቀላል እንዳልሆነ ተናግሯል። በተረፈ ግን በምን አይነት ሁኔታ እንዴት አድርገው እንደሚመርጡ አልተናገሩም። በነገራችን ላይ የሎሬት ኮሚቴ የእጩዎችን በዝርዝር ደረጃ ይፋ አያደርግም። ይህንን ይፋ የሚያደርጉ ሌሎች አካላት ናቸው። እነሱ ግን ወጥተው እነዚህ ናቸው ይህ አሸነፈ ይህ አላሸነፈም ብለው አይናገሩም። እና አንደኛው ጋዜጠኛ ደግሞ ከተሸለሙ በኋላ ተመልሶ ደግሞ በቀጣይ ያል እንዴት ነው ዴሞክራሲን ቢያጨፈግጉ ምርጫ ባያካሂዱ እና እንዴት ነው የሚታየው ይሄን ነገር አስተውላችኋል ወይ ብሎ አንድ የጠየቀ ሰውዬ አንድ ጋዜጠኛ ነበር። እንግዲህ ለሱም መልስ የሰጡት አው እና ቃልን ከፊል ለፊቱ
ያሉትን ነገር እንረዳለን ከፊል ለፊት እንደዚህ አይነት ነገር ሊፈጠር እንደሚችል እናምናለን ግን እኛ እንግዲህ አሁን ባለው ሁኔታ ባለው መንፈስ ነው ምን ሰጠው ብለው ተናግረዋል ይሄንን ሽልማት በሚሰጠበት ጊዜ የተለያዩ ድምጾች ነበር ወይ ሁላችሁም ነው ወይ ለአብይን የመረጣችሁት ተብለው ተጠይቀውም ነበር ይሄንንም አልናገርም ብለዋል ምክንያቱም የኖቤል ኮሚቴ እነዚህን ነገሮች ለፐብሊክ ለህዝቡ ግልጽ አያረግም አሰራራችን በውስጥ ብቻ እንደሆነ ተናግሯል መጨረሻ ላይ የተጠየቁት ፕሬዝዳንቷንም ተጋብዛላችሁ ወይ ተብለው ተጠይቀው ነበር ፕሬዝዳንቷና እንግዲህ ጠቅላይ ሚኒስትሩ አንድ ላይ ነው የሚመጡት የሽልማቱ ስነ ስርዓት ላይ ተብለው የተጠየቁትን ሳቸው እንግዲህ የኖቤል ኮሚቴዋ ያሰሙት የሰጡት መልስ ምንድነው እኛ እንግዲህ ግብዣም እናረጋው ለጠቅላይ ሚኒስትር አብይ አህመድ ነው ለኖቤል ሰላም ተሸላሚ ግብዣ እናረጋለን የኖቤል ሰላም ተሸላሚው ደግሞ የፈለገውን ሰዎች ከሱ ስር ይዞ መምጣት ይችላል ያ የጠቅላይ ሚኒስትር አብይ ፍላጎት እንደሆነ ተናግሯል እንግዲህ የሽልማቱ ስነ ስርዓት ግን በቅርብ ጊዜ እንደሚካሄድ ነው በዛም ሰዓት ጠቅላይ ሚኒስትር አብይ እንግዲህ ፕሬዝዳንቷንም ይዘው መሄድ ይችላሉ ባለቤታቸውንም ይዘው መሄድ ይችላሉ የፈለጉትን ሰው ይዘው መሄድ እንደሚችሉ ተናግሯል በተረፈ እንግዲህ ጠቅላይ ሚኒስትር አብይ እንኳን ደስ አለ ማለት እንፈልጋለን ይህ ነገር ትልቅ አቺቭመንት ነው ትልቅ ስኬት ነው በኢትዮጵያ ደረጃ በአፍሪካም ደረጃ በዓለም ሪኮግናይዝ ተደርገው ዕውቅና ተሰጥቷቸው የሰላም ሽልማት ያገኙ እጅግ ጥቂት በጣት የሚቆጠሩ ሰዎች ናቸውና ከነዛ ውስጥ ጠቅላይ ሚኒስትር አብይ መካተታቸው ኢትዮጵያዊው መሪ ጠቅላይ ሚኒስትር አብይ መካተታቸው ያስደስተናል እንግዲህ ብዙ ሚሊያዩን ነገሮች ቢኖሩም አንድ ሊያረጉን ከሚችሉ ነገሮች መካከል እንደዚህ አይነት ሁኔታዎች ናቸው ብለን እናስባለን በጭፍን መጥላት በጭፍን መደገፍ ሳይሆን ተገቢ ቦታ ላይ መደገፍ አስፈላጊ ነው ብለን እናስባለን እና በዚህ የተደሰማንን ደስታም ለመግለጽ እንወዳለን ይህ ነገር እንግዲህ ጠቅላይ ሚኒስትር አብይ ትልቅ ሐላፊነት ነው የተሸከሙት በነገራችን ላይ የሚያሸነፋቸው ጥሩነቱ ምንድነው በአለም አይን የሰላም ሎሬት ተብሎ የተጠራ አንድ መሪ እንግዲህ ጨቋኝ መሆን እድሉን ሊያጠበው ይችላል እንግዲህ የሰላም ሎሬት ተብሎ ሄዶ ጎጠኛ ዘረኛ ቀጥቃጭ አፋኝ መሪ ከሆነ እንግዲህ የዓለም መሳለቂያ ነው ራሱን የሚያረጋውና ከዚህ ጋር ተያይዞ የመጣ ራሱን የቻለ ሐላፊነት አለ ብለን እናስባለን እንግዲህ በዚህ ጉዳይ ላይ ሁኔታው ዴቨሎፕ ያረገ ስለሆነ ሌሎች ነገሮች ካሉ ይዘን ለመቀረብ እንሞክራለን በተረፈ ግን በድጋሚ እንኳን ደስ አለ ጠቅላይ ሚኒስትር አብይ አህመድ እንኳን ደስ አላችሁ የኢትዮጵያ ህዝቦች ለማለት እንወዳለን ሰላም ሁኑ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንት ያደርሳል Subscribe Comment Share በማድረግ ቤተሰቡን እናመሰግናለን